እየመጣ አይደለም ወይ ላልሽው ኦሮሞችም ይሰማሉ በኋላ በሚዲያ መቼም ልቤን ስለምትገነዘቡት አምናላችሁ ኢትዮጵያ ውስጥ እኔ ከመጣው በኋላ ኦሮሞ 1% አንድ አይደለም 0.1% ተጨማሪ ነገር ወስዶ ከሆነ እኔ በ24 ሰዓት ለቅላችኋለሁ ችግር የለው ይነገራል ትክክለኛውን ዳታ እዚህ ብናገር ነገ ደግሞ ችግር ይላታ ስለማያመጣብኝ ግን እመኑ ውሸት ነው ሚኒስተርም ሚኒስተር ዴታም አማራ በዘመን መካከል ባለፉት 30 አመታት አግኝቶ የማያቀው ነው ያገኘው እንጂ የተቀነሰበት የለም በቁጥርም በጥራት አፍረጥርጠው ያላችሁኝ እንደሆነ ደግሞ ከኔ በፊት ሁልጊዜ ኦሮሞ ሚኒስተር ዴታና ሚኒስተር ይበልጥ ነበር ኢትዮጵያ ውስጥ በቁጥር በጥራት አላልኩ በቁጥር አሁን ግን አማራ ይበልጣል ሬት ቢላችሁም እውነት ነው ዋጡት ትክክል አይደለም የሚሉ ሐሳብ ስለሚነሱ ከግራም ከቀኝም አሁን ኮሚቴ አቋቋም ወጭግረኝ ሁለት ካማራ ሁለት ኮሮሞ ሁለት ከዛ አርጌ በሉ መመሪያ ስሩና ለአማራም ይገባው ይሄ ለኦሮሞም ይገባው ይሄ ለትግራይም ይገባው ይሄ ብላችሁ አምጡ ከዚያውጭ ኢትዮጵያዊ ከሆነ እኔ ደምስ ቀዳ ደምስ መልስ አሉልም ችግር የለብኝ አምጡ ብዬ እየሰሩ ነው ሲደርስ ግልጽ እናደርጋለን ግን ውሸት ነው ለምሳሌ ዘዝሩ መናገር ያስቸግረኛልኝ ያስቸግረኛል ግን ውሸት ነው ብትፈልጉ መኑ ባጣሙም አንድ ቀን ታሪክ ይገልጣዋል ችግር የለው ውሸት ነው ይሄ እንደዚህ አይነት የፖለቲካ ሻጥር ብዙ ርቀት አይወስድም አሁን የኦሮሞ የበላይነት ብሎ የሚያስቡ ግለሰቦች የሉም ወይ ሊኖሩ ይችላሉ እንደሱ ይያልኩ አይደለም ያለሁት እንደዛ የሚያስቡ የኦሮሞ ሰዎች ካሉ እንደዛ የሚያስቡ የአማራ ሰዎች ካሉ ለነግራችሁም ፈልገው በበላይነት ስሜት መቼም ማንንም ሰው ኦሮሞንም አማራንም ማሸነፍ አይችልም ማሸነፍ የሚቻለው በአንድነትና በትብብር ብቻ ነው ኦሮሞን አግዝፎ አማራን ማኮሰስ ወይም አማራን አግዝፎ ኦሮሞ ማኮሰስ ቀድሞ መኮሰስ ስለሆነ አያሻግርም ቀድሞ ማነስ ነው እሱ እና እህቴ ምናልባት እንደዛ ያሉት ሰዎች ቢኖሩም እመኚ ውሸት ነው ለኢትዮጵያ ነው የምመኘው መንግስት ነው የምመኘው ሀገር ሁላችን ተከብረን ሲሆን ሱዳኑም ሶማሊያውም ምናምኑም አንገቱን ቀና አድርጎ የሚሄድበት ሀገር እንጂ ምትይው አይደለም ኦሮሞ ደግሞ አንድ መጠንቀቅ የሚገባ ሸቴ የሚገባውን ካገኘ በቂው ነው የሚገባውን ስላላገኘ እኮ ነው ሲጮህ ይኖረው የሚገባውን ካገኘ ትርፍ አያስፈልገው አማራ የሚገባውን ካገኘ ትርፍ አያስፈልገው በቂ ነበር የሚገባውን ቢያገኝ ስልጣን ብቻ አይደለም ውሃ ያላችሁትን መንገድ ያላችሁትን ጨምሮ ማለት ሰው የሚገባውን ስላላገኘ ትርፍ መሻት ብዙ የለም በየትኛው ስራ ነው ለኦሮሞ ሲደላ ያየሽው ለምሳሌ በጀት ስንቀምር ነው በግል እንኳን በቤተሰብ በምንሰራው ትምህርት ቤት የወሰድሽ እንደሆነ ወሎ ላይ ሁለት ትምህርት ቤት ይሰራል ነው አድሎ ካለ ጅማን ወስዶ ነበር እስካሁን ጅማ ላይ ደም እንደዛ አይደለምና አይምሰላችሁ ፕሊስ ከዚህ ጉዳይ ውጡ በእንደዚህ ጉዳይ እናንተን አታሉ መቆየት የጊዜ ጉዳይ ነው መውረድ ይመጣና አብሮ መዋረድ እንደሚመጣ ቢያንስ እቺን እገነዘባለሁ ቢያንስ እኔ ጓደኞቼም ከኔ ጋር ያሉት በእንደዚህ ደረጃ እየጫሩ እየበተኑ ለመሄድ ይወስናሉ ብዬ አልገምትም ዶሮ አንድ ባህሪ ያላት 10 ጥሬ ስትሰጧት የመጀመሪያ ስሯ አምስቱ መበተን ነው አንድ ለማንሳት አምስቱን በተን አርጋ ካረጨሽ በኋላ አንድ ታነሳለች የቀረውን በተን ካረገሽ በኋላ አንድ ታነሳለች እኔ ዶሮ አይደለሁም ሰብሰብ መደመር ነው የምፈልገው
የሆነ ወገን በትኜ የሆነ ወገን ጠቅሜ አይደለም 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 ውሸት ነው ባካችሁ ከዚህ ወጥተን ሰብሰብ ብለን እቺ ነገር እንቀይራት በማይጠቅም ነገር ግዜ አናባክ ይሄን እንደ ፖለቲካ የሚያስቡ ሰዎች አሉ አብይ ኦሮሞ ስለሆነ ለኦሮሞ ያዳላል ብለው ወይም መንግስቱ ብሎ የሚያስቡ ሰዎች አሉ አብይ ባጋጣሚ ዲቦራ ምትባል ልጅ አለች ሰንጥቀን ካልተካፈልናት በስተቀር ግማሽ ጎንደሬ ግማሽ ጅማ ይሆነች ማለት ነው። አሁን አብይ ለየትኛው ግማሽ ያዳላ የትኛውን ግማሽ የጎዳ እንደሆነ አይገባኝም። ውሸት ነው። ይሄ ፖለቲካም ለኢትዮጵያ አይጠቅም ምክንያቱም እንደዛ የሚሉ ሰዎች ለምሳሌ አማራ ተጎዳ ብለው የሚናገሩ ሰዎች ስልጣን ከያዙ በጣም ቀላል ነገር ነው ኦሮሞ ሊጎዱ መጡ ብሎ መለያየት ይቻላል በዚያ መንገድ አይሆንም ኢትዮጵያ ትመችም ለዚህ ነገር ኢትዮጵያ ምትመቸው በዚያ አይደለም በሰከነ መንገድ ብናየው ጥሩ ነው ደሴ አንድም ጊዜ መርጦ ማያቅ ላሉት እኔ ያው ደሴንም ማቀው በገራገርነቱ በደግነቱ ባስተዋይነቱ ሰው በመውደዱ ነው ያኛውን ፓርት ብዙም አላቅም ግን አደራምላችሁ አብይ ይሰራልና ብላችሁ ካላመናችሁ አትምረጡኝ አትቸገሩ በዚህ አትምረጡ እኔ ለመመረጥ ማንንም ሰው ልመና አልሄድም ባገኛዋት እድል ሰርቼ ውጤት ማምጣት ነው ፈልግ እዚህ መገናኘታችንን አንዳንድ ቦታ መሄዳችንን ቀጥታ ከመርጫ ጋር አያያዝ ሰው ቤተሰቡ እንደሚጠይቅ ህዝቡ ማድመጥ እንደፈለገ እናስብ የሚሻል ካለ ምረጡ ዋናው ጉዳይ ኢትዮጵያ እንድትሆን ዋናው ጉዳይ ልማታችን ይቀጥል ሰላማችን ይቀጥል መከፋፈላችን ይቅር እንጂ እንኳን እኔ ከኔ ላቁትም እድሜ ልካቸውን አልኖሩም እኔ እድሜ ልክ መኖርም አልፈልግም እና ጉዳዩን ከመርጫ ጋር ሳናያይስ ስሜታችንን ገስተን ልባችንን ገስተን እቺን ሀገር ማስቀጠል አለብን የሌላ ሀገር መጫወቻ አናርጋት ካላችሁ እኔ ቀንም ማታም ከእናንተ ጎን ለመቆም ለመስራት ለመቀየር ዝግጁ ነኝ ከዚያ የተረፈው ከንቱ ነው በስልጣን ዘመኔ ከእናንተ አንድ ብር አልሰርቅም አልቀጥፍም ላልሰርቅ ላልቀጥፍ ላላደላ በሄር ኩበት ሁሉ መርዶ እየሰማው መኖር ደግሞ ያን ያክል የሚያጓጓኝ ነገር አይደለም የተለየ ድብቅ አጀንዳ ያለው ሰው እንዳላችሁት ብሄሬን ተቀማለው ወይም ቤተሰቤን ተቀማለው የሚል ሰው ካለ ሊጠቀምበት ይችላል እኔ ለማገልገል ነው የመጣሁት እስካገዛችሁኝ አገለግላለሁ አልፈልግም ስትሉ በደስታን ለያያለን ችግር የለውም ማለት ብዙ ነገር የተዛባ ነው እሱን እናረጋጋ ብለን ኢንዱስትሪ ፓርክን ጨርስ ስኳርን ጨርስ ለምሳሌ ህዳሴን በሚመለከት ብዙ ጊዜ ሰምታችኋል ህዳሴ ቆመ አስቆሙት አጠፉት ሰምታችሁ ይሆናል ይሄን ነገር እኔ ግን በልበሙልነት እውነትላችኋለሁ ይሄ ሪፎርም የመጣው ለህዳሴ ነው ይሄ ሪፎርም ባይመጣ ህዳሴ በ20 አመት አያልቅም በርግጠኝ ነግራችኋለሁ አያልቅም አሁን ችግሩ ማጥፋት ሳይንስ ለመለወጥ ሲሞከርም ቆሙ ገደሉ